በጌታ እጅግ የተወደዳችሁ ቅዱሳን ወገኖቼ ኢትዮጵያውያን ኤርትራውያን ባለም ዙሪያ የምትኖሩ አባቶች እናቶች እህቶችና ወንድሞች የዘላለም አምላክ የእግዚአብሔር ሰላም ለእናንተ ይሁን። የጌታ ሰላም ይብዛላችሁ። ዛሬ በመድራችን ላይ ካለው ተጨባጭ ሁኔታ አቋያ በውስጤ የሞላው ነገር ቢኖር አምልኳችንን ማስተካከል እንደሆነ ጌታ በብዙ ይነግረኛል። ምክንያቱም እንደ ካህን እግዚአብሔር በመድሪቱ ላይ ያስቀመጠን በመድር ላይ ያስቀመጠን በትውልድ መካከለ ያስቀመጠን ሰዎች ነንና የኛ አምልኮ ነገሮችን ይቀይራል። የኛ አምልኮ ነገሮችን ደግሞ ሊያበላሽ ይችላል ሊያስተካክልም ይችላል። ዛሬ ደግሞ ከእግዚአብሔር ቃል በመደገፍ የሞትን አዋጅ ወደ ህይወት የሚገለብጥ አምልኮ በሚልርስ እግዚአብሔር ቃል አገለግላችኋለሁ። መጽሐፈ አስቴር ምዕራፍ 3 ከቁጥር 1 እስከ 15 ያለውን ክፍል ሄጄ አነባለሁ። ያን ክፍል አብረን እናያለን። ምዕራፍ 3 ከቁጥር 1 ጀምሮ ያለውን ክፍል። ከዚህም ነገር በኋላ ንጉስ አርጤክስስ የአጋጋዊው የሐማዳቱን ልጅ ሐማን ከፍ ከፍ አደረገው አከበረው። ወንበሩንም ከርሱ ጋር ከነበሩት አዛውንት ሁሉ በላይ አደረገ። ንጉሱም ስለርሱ እንዲሁ አዞ ነበርና በንጉሱ በር ያሉት የንጉስ ባሪያዎች ሁሉ ተደፍተው ለሐማ ይሰግዱ ነበር። መርዶክዮስ ግን አልተደፋም አልሰገደለትም። በንጉሱም በር ያሉት የንጉስ ባሪያዎች መርዶክዮስን የንጉሱንም ትእዛዝ ለምን ትተላለፋለህ አሉት። ይህንም እለት እለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና የመርዶክዮስ ነገር እንዴት እንደሆነ ያዩ ዘንድ በሃማ ለሃማ ነገሩት። ሃማም መርዶክዮስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ እጅግ ተቆጣ። የመርዶክዮስን ወገን ነግረውት ነበርና በመርዶክዮስ ብቻ እጁን ይጭን ዘንድ ባይኑ ተናቀ። እሱን ብቻም ማጥፋት መግደል ትንሽ ሆኖ ታየው። በአርጤክስስ መንግስት ሁሉ የነበሩትን የመርዶክዮስን ህዝብ አይሁድን ሁሉ ሊያጠፋ ፈለገ። በማ ምክንያት? በመርዶክዮስ ምክንያት። በንጉሱም በአርጤክስስ በ12ኛው ዓመት በመጀመሪያው ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛው ወር እስከ አዳር ድረስ በሃማ ፊት ፉር የተባለውን እጣ ይጥሉ ነበር። ሐማም ንጉሱን አርጤክስስን አንድ ህዝብ በህዝብ መካከል በመንግስት ሀገሮች ሁሉ ተበትነዋል፣ ህጋቸውም ከህዝቡ ሁሉ ህግ የተለየ ነው፣ የንጉሱንም ህግ አይጠብቁም፣ ንጉሱም ይተዋቸው ዘንድ አይገባውም፣ ንጉሱም ቢፈቅድ እንዲጠፉ ይጻፍ፣ እኔም ወደ ንጉሱ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሱን ስራ በሚሰሩት እጅ እመዝናለሁ አለ። ንጉሱም ቀለበቱን ከእጁ አወለቀ፣ ለአይሁድም ጠላት ለአጋጋዊ ለሐማዳቱ ልጅ ለሐማ ሰጠው። ንጉሱም ሐማን ደስ የሚያሰኝህን ነገር ታደርግባቸው ዘንድ ብሩም ህዝቡም ላንተ ተሰጥቷል አለው ይላል። እንጸልይ። በዘመናት መካከል የሚመስልህ የሌለ በአመታት መካከል የጊዜያት የወቅቶች ባለቤት ንጉሠ ነገሥት እግዚአብሔር በኢየሱስ ክርስቶስ ስም ክብርና ምስጋና ለታላቁ ስም ይሁን። በሚታየውም በማይታየውም ሁሉ ላይ አንተ ባለሙሉ ሥልጣን ነህ። እጅግ አድርገን እናመሰግንሃለን። ዛሬ በዚህ ቃል ደግሞ ወደ ነፍሳችን እንድትመጣ ምን ልናደርግ እንደሚገባን ቦታችን የት እንደሆነ እንድታሳየን እለምንሃለሁ በኢየሱስ ስም አሜን። በጣም የሚደንቀው ነገር እነዚህ በምርኮ ወደዛ የሄዱ አይሁዳውያን የራሳቸው ህግ የሚያመልኩት አምላክ የሚሰግዱለት የሚደፉለት የሚያመልኩት አምላክ ያላቸው ሰዎች ናቸው። ምንም ተሰደው ቢሄዱ ማንን እንደሚያመልኩ ለማን እንደሚሰግዱ ያውቁ ነበር። ከዚህም የተነሳ በንጉስ አርጤክስስ ፊት ቤተ መንግስት በር ላይ የተቀመጠ በተለይ ሐማ የተባለው የአይሁድ ጠላት በሚወጣበት በሚገባበት ጊዜ እሱ ሲወጣ ሲገባ
የሚያዩ ሁሉ እንዲሰግዱ ለሃማ ንጉሱ ተዛዛ አጥቶ ነበርና ሁሉም ይሰግዳሉ። ሃማ ሲወጣ ሲገባ አንድ ሰው ግን አይሰግድም። የሚሰግድለትን የሚያቅ የሚደፋለትን የሚያውቅ የራሱ አምላካዊ ህግ ያለው እግዚአብሔርን ብቻ ማምለክ ልማዱ የሆነ ምንም በስደት ቢኖር መርዶክዮስ ተገኘ። እሱ ብቻ አይሰግድም። እሱ ብቻ አይደፋም። ና አብሮት ያሉ ጓደኞቹ ለምንድን ነው ንጉሱ እኮ ትእዛዝ አውጥቷል ሃማ ሲወጣ ሲገባ የሚያዩ ሁሉ እንዲሰግዱለት እኮ እንዲያም እንዲሰግዱለት እንዲደፉለት ትእዛዝ ንጉስ ነው እኮ ያወጣው ለምንድን ነው ማሰግደው ይሉታል። እሱ መልስ አይሰጥም። ግን መልሱ ምንድን ነው? ሃማ በወጣ በገባ ቁጥር አይደፋም አይሰግድም። የሚሰግድለት የሚያመልከው የሚንበረከክለት አምላክ ያለው ሰው ነበር። ከዚህ የተነሳ ለሃማ ነገሩት፣ ይኸውልህ ይሄ መርዶክዮስ ይህንን አያደርግም አይደፋልህም አይሰግድልህም አሉት። ከዚህ የተነሳ የማን ዘር እንደሆነ እንዴት በምድሪቱ ሁሉ ተበትነው እንደሚኖሩ እዛ የነበሩ ለሃማ የሚሰግዱ ነግረውታል። አይሁዳዊ እንደሆነ የራሱ ህግና ስርዓት እንዳለው የሚሰግድለት አምላክ እንዳለው እሱ ብቻ ሳይሆን በመድሪቱ በግዛቱ ውስጥ ያሉ ባርቴክስስ ቤተ መንግስት ማነው መንግስት ግዛት ውስጥ ያሉ አይሁዶች ሁሉ ህጋቸው አንድ አይነት እንደሆነ ነገሩት። ስለዚህ ይሄንን የማይደፋለትን መርዶክዮስን ብቻ መግደል መልካም መልስ መስሎ አልታየውም፣ በቂ ሆኖ አላገኘውም። ስለዚህም ለምን ዘሩን በሙሉ አላጠፋም ማለት ከዚህ የተነሳ በጥበብ ወደ ንጉሱ ገብቶ የሰራውን ታውቃላችሁና አይሁድን ለማጥፋት እና ሐሳቡም ለጊዜው ተሳክቶለታል። ሰይጣን ለጊዜው የሚመክረው ምክር ስንሰማው ወዮ ያሰኛል፣ ካላመነን በስተቀር ያንበረክካል፣ ያንቀጠቅጣል፣ ያስፈራል፣ ያርበደብዳል። እና ይህንን ትእዛዝ በንጉስ አጸደቀ። ከዛም አዋጅ አወጣ። በጣም የሚደንቃችሁ ነገር ምዕራፍ 4 ለሄዳችሁ ስታነቡ ልክ በአርጤክስስ ግዛት ውስጥ ያሉ አይሁዶች በሙሉ እንዲደመሰሱ ትእዛዝ እንደወጣ በሰማ ጊዜ መርዶክዮስ እስቲ ላሻሽል አላለም። እስቲ ህዝቤን ለመታደግ ልስገድ አላለም። እሱ ቢሰግድ በመድሪቱ ያሉ በሙሉ በተሳሳተ አምልኮ ውስጥ እንደሚገቡ የገባው እንደሆነ ይገባኛል። እንደዛ ነው የሚመስለኝ ነኝ። እና ላሻሽል አላለም። እስቲ ልገዛለት አላለም። ከሞት ለመዳን ትእዛዙ እንደወጣ በሰማ ጊዜ መርዶክዮስም የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱ መካከል መጣ። ታላቅም የመረረ ጩኸት ጮኸ። ማቅም ለብሶ በንጉስ በር መግባት አይገባም ነበርና እስከ ንጉስ በር አቅራቢያው መጣ። ትእዛዙ እንደወጣ ሲሰማ ያደረገው ነገር ቢኖር አለቀሰ፣ ጮኸ፣ ማቅ ለበሰ፣ አመድ ነሰነሰ እንጂ የነበረበትን የተከሰሰበትን ነገር ለሃማ ፈቃድ ጉቦ አልሰጠም። ጮኸ፣ የመረረ ልቅሶ አለቀሰ። በንጉሥ ቤት ለነበረችው ለአስቴር መልእክት ላከ። ወደ ቁጥር 13 ሄደን ስንመለከት ሄደው እንዲነግሯት አይሁድ እንዲደመሰሱ ትእዛዝ ወጥቷል፣ እንዲጠፉ ትእዛዝ ወጥቷል። ወደ ንጉሥ ቤት በመግባትሽ ምናልባት ለዚህ ቀን እንደሆነ ማን ያውቃል? ለህዝብሽ ጣልቃ ግቢ፣ ስለ ህዝብሽ ተሟገቺ፣ ስሚ ይህንን አዋጅ አላት። እሷም ወደ ቁጥር 14 15 16 ስትሄዱ ስለ እሷ ጊዜው ደግሞ በጣም የሚገርመው ነገር አንዳንድ ችግሮች ሲመጡ ድርብ ድርብርብ እንደ በቆሎ እሸት ገላ ድርብ ድርብርብ ሰንኮፍ ይዘው ነው የሚመጡት። እንዴት አልፈዋለሁ? እንዴት ይሆናል? እንዴት ወጣዋለሁ? እንድትሉ ነው የሚያደርገው። ያ ጊዜ ምን አይነት እንደሆነ ታውቃላችሁ? ንጉስ ከፈቀደለት ሰው በስተቀር ወደ ንጉስ መግባት የማይቻልበት የአዋጅ ወር ነበር፣ የአዋጅ ሰዓት ነበር።
ስለዚህ እንዲህ አለች ቁጥር 13 ላይ መርዶክዮስም አክራቲዮስን ሂድና ላስቴር እንዲበላት አለው አንቺ በንጉስ ቤት ስለሆነሁ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ በዚህ ጊዜ ቸልብቲ ረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል አማን መንገዱ ብዙ ነው ጌታ ለአይሁድ ከሌላ ስፍራ ይሆንላቸዋል አንቺና ያባትሽ ቤት ግን ተጠፋላችሁ ደግሞስ ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል አላት ማን ያውቃል አስቴርም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ ለኔም ጾሙ 3 ቀንም ሌሊቱንና ቀኑን አትብሉ አትጠጡም እኔና ደንገጥሮቼም ደግሞ እንዲሁን ጾማለን ምንም እንኳን ያለ ህግ ቢሆን ወደ ንጉሱ ገባሉ የማይገባበት ወራት እንኳን ቢሆን ግን ከኋላ የምን ሆኑ ጮሁ አልቅሱ ጾሙ ጸልዩ ኢትዮጵያ ባለችበት በዚህ ሁኔታ የኔና የናንተ ተልእኮ ጣልቃ መግባት ነው ጸናችንን ይዘን በውጭ ያለው ብቻ አይደለም በውስጥ ያለ ነው እኛ በድለናል አሳዝነናል እግዚአብሔር አምላካችን እንዲታደገ ስለ ህዝባችን ስለ ምድራችን ጣልቃ መንገባበት ጊዜ ከተለመደው የአምልኮ ስርዓታችን ወጥተን በራችን ዘግተን በእግዚአብሔር ፊት የምንጮህበት ጊዜ ነው እግዚአብሔርን በኮሮና ምክንያት ብሎኬቶቻችንን ዘግቶ በቤታችን ተቀምጠን እንድናመልክ እንድንመለስ መንገዳችን እንድንመረምር እግዚአብሔርን የሚያሳዝነው ነውረኛ ነገር ከማከላችን እንድናስወግድ ስለ ህዝባችን ጣልቃ እንድንገባ እንዳደረገ 100% አምናለሁ። ከዚህ ተነስተን አስቴር ይህን ስትሰማ ስለኔ ከበስተጀርባ ጀርባይ ጸልዩ ከኋላይ ጸልዩ ጮሁ እኔ ጊዜው እንኳን ባይሆን ወደ ንጉስ ገባለሁ ደስ የሚለኝ ነገር በጠፋም ስለ ህዝቤ እጠፋለሁ አለች። የሞትን አዋጅ የሚያስገለብጥ የሞትን አዋጅ ወደ ህይወት የሚያስገለብጥ ድንቅ አምልኮ ያለ ጊዜው የማይመች ሰዓት የሚገረብጥ ጊዜ የሚያስፈራ የሚያናውጥ ጊዜ ግን እገባለሁ ወደ ንጉሱ እናንተ ግን ከኔ ኋላ ጸልዩ ጾሙ እኔና ደንገጥሮቼ እንጸልያለን ማስታወቂያ ብቻ አትናገሩ ጸሎት አለ ምልጃ አለ መንበርከክ አለ ንግግሩን ተናግረኛ ማንጾምኛ ማንጸልይ ከሆነ በእውነት እግዚአብሔር ከሌላ ስፍራ መዳኒት ያረጋል ለኛ ግን ቅሌት ነው የሚሆን ቅሌት መርዶክዮስ እንዳለው ላይሁድ ከሌላ ስፍራ መዳን ይሆናል አንቺና ያባትሽ ቤት ግን ተፈላላችሁ በዚህ በክፉ ትውልድ መካከል ያስቀመጠሽ በባዕድ ምድር ወደ ንጉስ ቤት ያስገባሽ ማን ያውቃል እግዚአብሔር እንደሆነ ተጠቀሚበት ይሄን ጊዜ አላት ከዚህ የተነሳ ምን አለች እሷም ጾሙ ጸልዩ ከበስተጀርባ አዋጅ አስነገረች ጾሙ ጸልዩ ንግስቲቱ ገባች ምራፍ 9 ላይ ባጭሩ በጣም የሚደንቀው ነገር ምራፍ 9 ላይ አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉስ ተዛዝና አዋጅ ሊፈጸምበት በነበረው ቀን በየትኛው ቀን የአይሁድ ጠላቶች ሊሰነጥኑባቸው እነሱ ከፍ ከፍ ሊሉ እነማ የአይሁድ ጠላቶች በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ክብር ለጌታ ይሁን አው ቆልፎን ይዛገባች ማንን የሰራዊት ጌታ እግዚአብሔርን ታሪክ የታሪክ ባለቤት የሆነው የሞትን አዋጅ ወደ ህይወት የሚገለብጠው ጨለማን ወደ ብርሃን የሚያመጣው ጠላትን አንበርክኮ የሚያስገዛው ዝቅ ያረገህን ነገር ጠላትህን አናቱን የምትረግጥበት ጉልበት የሚሰጥህን ጌታ እሱን ይዛገባቸው ከዚህ የተነሳ እነሱ አይሁድ በሚደመሰሱበት ቀን እግዚአብሔር በጠላቶቻቸው ላይ ክፉን አመጣ
አይሁድ ሰለጠኑ ጣላቶቻቸው ግን ሞቱ ነገሩ ተገለበጠ የታወጀው አዋጅ ይደምሰሱ ይጥፉ ተብሎ ሃማ የጨፈረበት ሰራሁለት ያለበት አዋጅ ተገለበጠ ጣላት የመከረበት ጣላት የመከረብሽ ያወጀውን አዋጅ በየትኛውም የሚያምር ደብዳቤ ተጻፈ የሞት አዋጅ በናዝሬቱ በኢየሱስ ክርስቶስ ስም ገለበጥኩት በመድሬ ላይ የተመከረ የትኛውም ክፉ አዋጅ ለመበጠን ለማጥፋት ለመደምሰስ አጋንንት አምልኮ ሊያገኝ ስግደት ሊያገኝ የመከረው ምክር በናዝሬቱ በኢየሱስ ክርስቶስ ስም የተገለበጠ ይሁን አያችሁ ጨከነች በቃ ብጠፋም እጠፋለሁ ድንቅ አምልኮ ድንቅ መሰጠት ድንቅ እርምጃ ድንቅ ውሳኔ አምልኮ ከውሳኔ ጋር ነው ያንደበት አይደለም የምላስ አይደለም የህይወት መሰጠት ጉዳይ ውስጣዊ ነው ብጠፋም እጠፋለሁ በቃ መንገዱ ይሄ ከሆነ እኔ ማልፈበት መንገድ ይሄ ከሆነ እጠፋለሁ ብላ ገባች ያለ ጊዜው ያለ ወር ዳንኤል ምዕራፍ 6 ላይ ሄደን እስቲ እግዚአብሔርን ቃል እንመለከታለን ዳንኤል ምዕራፍ 6 ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስት ላይ ይሾም ዘንድ ወደደ መሳፍንቱም ሐሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ 3 አለቆች በላያቸው አደረገ ከነርሱም አንደኛው ዳንኤል ነበረ ዳንኤልም መልካም መንፈስ ስላለው ካለቆችና ከመሳፍንት በለጠ ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር ነገር ግን የታመነ ነበርና ስህተት በደልም አልተገኘበትምና በርሱ ላይ ሰበብን በደልን ያገኙበት ዘንድ አልቻሉ መልካም መንፈስ የነበረው ሰው ስለነበረ ንጉስ ዳሪዮስ ዳንኤልን መልካም መንፈስ የነበረው ዳንኤልን ባለቆችና በመኳንንቶች ላይ አለቃ አድርጎ ሾመው ከዚህ ተነሳ መኳንንቱ መሳፍንቱ ተነሱበት በላይ ላይ ካለው ጸጋ የተነሳ በላይ ላይ ካለው ቅባት የተነሳ ጣላት ደስ ብሎት የሚንበረከክ እንዳይመስልህ የሚፈልገውን ሁሉ ቀባተን ለማስጣል የዮሴፍን ህልም ለማስጣል ወንድሞቹ ወደ ጉድጓድ እንደጣሉት ከዛም አውጥተው እንደሸጡት በህይወት ዙሪያ ብዙዎች ለክፋት ይሰበሰቡ ይሆናል ባንተ ውስጥ ያለው ቀባት ግን አጀንዳቸውን ያስገለብጣል ክብር ለጌታ ይሁን ይገለብጣል ደግሞ ስለዚህ መልካም መንፈስ የነበረው ዳንኤል ለማጥፋት ሰበብ ፈለጉ ቀኑበት ደስ ይበል እግዚአብሔር ባንተ ላይ ያስቀመጣት ብርሃን የሚያንጫጫቸውን በተቻለ መጠን በላይ ላይ በቃ ሲያዩ ይናደዳሉ ምን አርጊያቸው ነው አትበል በላይ ላይ ያለው ብርሃን ነው የሚያንጫጫቸው ይንጫጫሉ ግን ምንም አያረጋቸው ስልጣን የላቸውም ባንተ ላይ ኢየሱስ ክርስቶስ ጌታ ነው የዛን ጊዜ ማለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር ነገር ግን የታመነ ነበርና በስህተትና በደልም አልተገኘበትምና በርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉ እነዚያ ሰዎች ከአምላኩ ህግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ የዚያን ጊዜ ማለቆችና መሳፍንቱ ወደ ንጉስ ተሰብስበው እንዲህ አሉት ንጉስ ዳሪዮስ ሆይ ሺህ ዓመት ንገስ ሸንጋይ መንፈስ በኢየሱስ ስም የመንግስቱ አለቆች ሁሉ ሹማምንቶችና መሳፍንት አማካሪዎችና አዛዦች ንጉስ ሆይ ካንተ በቀር ማንንም እስከ 30 ቀን ድረስ ለመና ከአምላክ ወይም ከሰው ቢለምን ካንበሶች ጉድጓድ ውስጥ ይጣል የሚል የንጉስ ህግና ብርቱ ትዛዝ ይወጣ ዘንድ ተማከሩ አሁንም ንጉስ ሆይ እንደማይለወጠው እንደ ሜዶንና እንደ ፋርስ ህግ እንዳይለወጥ ትዛዙን አጽና ጽፈቱንም ጻፍ ንጉሱም ዳሪዮስ ጽፈቱንና ትዛዙን ጻፈ ዳንኤልም ጽፈቱ እንደ ተጻፈ ባወቀ ጊዜ ወደ ቤቱ ገባ የልፍኙን መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር ቀድሞም ያደርግ እንደነበረ
በየለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ጸለየ አመሰገነም። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። አሜን። በቃ በነዚህ 30 ቀኖች የተንኮል ህግ ተንኮለኛ አማካሪዎች ሀገር በሚመሩ ዙሪያ ተንኮለኛ አማካሪዎች የተንኮል ምክራቸው በኢየሱስ ክርስቶስም የፈረሰ ይሁን። አያችሁ ይህን ሰው ሰበብ ፈለጉበት። መልካም መንፈስ ስለነበረ ሊያገኙበት አልቻሉ። ስለዚህ ምን እናደርግ? አልተኙም። ስለዚህ ልክ እሱ ሊጠመድበት የሚችለውን ነገር ፈለጉ። ይህ ሰው የሚገኝበት ነገር ቢኖር ተንበርክኮ ማምለክ ነው፣ እግዚአብሔር ማምለክ ነው። ስለዚህ ይህንን የአምልኮ ቀንን ወደ ጥፋት ወደ መፍረስ የሚለውጡበትን ያንን እሱን መጉጃ አድርገው ሊጠቀሙበት ፈለጉ። አዋጅ አወጡ። ልክ አዋጁ እንደ ተጻፈ እንደ ወጣ ባወቀ ጊዜ ቁጥር 10 ለሄደን ስንመለከት ልክ አዋጁ እንደ ወጣ ሲያቅ ቀድሞ እንደሚያደርግ መስኮቱን ከፈተና በቀን 3 ጊዜ መስገድ ጀመረ። አሁን ወጥመዳቸው ላይ የገባላቸው መሰላቸው። የሚፈልጓት ይችል ነበር። መተው ሲመለከቱ ዳንኤል ቀድሞ እንደሚያደርገው ያደርጋል። ሄዱና ለንጉስ ይሄው አዋጅህን ሽሮ ተገኘ። አንተ አዋጅ አውጥተህ ነበር ይሄው ሲያመልክ አገኘ ነው አሉ። ከዚህ የተነሳ ንጉሱ ማህተሙን የቀለበቱን ማህተም ሰጥቷቸው ታትሞበት የተበተነ የአዋጅ ደብዳቤ ነበርና ለራሱ ክብር ሲል ዳንኤል ወደ አንበሶች ጉድጓድ እንዲጣል ትእዛዝ ሰጠ። ባያምንበትም እንኳን አያቸው። ነገር ግን የሚገርመው ነገር ቁጥር 19 ላይ በነጋም ጊዜ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓድም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ያዘነ ከልቡ አልነበረም። ሰው ደስ ሊያሰኝ ነበር ወደ አንበሶች ጉድጓድ እንዲጣል ያደረገው። ንጉሱም ተናገረ ዳንኤልንም፣ የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክህ ከአንበሶች ያድን ዘንድ ችሏልን? አለው። ዳንኤልም ንጉሱ ንጉስ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩ ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። የዚያን ጊዜም ንጉሱን እጅግ ደስ አለው። ክብር ለጌታ ይሁን። ዳንኤልም ከጉድጓድ ያወጡ ዘንድ አዘዘ። ዳንኤልም ከጉድጓድ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም። እንኳን ሊበሉት አልጫሩትም። እንደውም ሲያሞቁት አደሩ። የተቀባ ሰው፣ የውሳኔ ሰው፣ እግዚአብሔር ከሱ የሆነ ጋር የሆነለት ሰው። እነዚህ አንበሶች የሰለጠኑ ናቸው። በመግደል የሰው ቀለብ የለመዱ ናቸው። የፍርድ አንበሶች ናቸው። አይነተኛ ሰዎች አንበሶች ናቸው። ግን ዳንኤል በመጣላቸው ጊዜ ግን አልጎዱትም። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። ሊጎዱትም ቢፈልጉ ተዘግተዋል። ለምን? አዋጅን የሚገለብጥ ጌታ፣ የሞትን አዋጅ ወደ ህይወት የሚገለብጥ ጌታ የአንበሶችን አፍ ቆልፎ ስለነበረ። ክብር ለጌታ ይሁን። የትኛውን ቦታ ብትጣል ወስነህ ከአምላክ ጋር ያለ አምልኮና ግንኙነት በእውነት በክርስቶስ ኢየሱስ ጸጋና እውነትን ተሞልቶ በአንተ ውስጥ ባደረው በአንቺ ውስጥ ባደረው ጌታ በእሱ ጉልበት የጸና ይሁን እንጂ የሞት አዋጅ ወደ ህይወት ይገለበጣል። ውሳኔው ይቀየራል። ክብር ለጌታ ይሁን። የአንበሶችን አፍ ዘጋ፣ አልጎዱኝም። ከዚያም ታሪኩን እናውቀዋለን። ዳንኤልን ወደ አንበሳ ጉድጓድ የጣሉ ሰዎች እንደተጣሉ ከአየር ላይ እንደተቀበሏቸው እነዚያ አንበሶች። ወገኔ ሆይ የናዝሬቱ ኢየሱስ የእግዚአብሔር ልጅ በሕይወታችን እንዲኖረን የሚፈልገው መንፈስ ቅዱስ ዛሬ ሊኖረን የሚፈልገው የተለመደ አዙሪት ሳይሆን የሞትን አዋጅ ወደ ህይወት የሚገለብጥ ውሳኔ የተሞላበት ያድነኛ ያስጥለኛ የሚል እምነት የተሞላበት አምልኮ ከጌታ ጋር ይኖረን። የአንበሶች አፍ ይዘጋል። የሞት አዋጅ ወደ ህይወት ይገለብጣል። ክብር ለጌታ ይሁን። አዎ የሐዋርያ ሥራ ምዕራፍ 7 ከ51 እስከ 60
እናንተ አንገተ ደንዳኖች ልባችሁና ጆሮአችሁም ያልተገረዘ እናንተ ሁሉ ግዜ መንፈስ ቅዱስን ተቃወማላችሁ አባቶቻችሁ እንደተቃወሙት እናንተ ደግሞ ነቢያትንስ አባቶቻችሁ ያሳደዱት ማን ነው? የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው በመላእክትም ሥርዓት ህግን ተቀበላችሁ ማን ነው ይሄንን የሚል? ሰማዕቱ እስጢፋኖስ ክብር ለጌታ ይሁን። በመካከላችሁ ሥርዓት በመላእክት ሥርዓት ህግን ተቀበላችሁ ያልጠበቃችሁትን እናንተም አሁን እርሱን አሳልፋችሁ ሰጣችሁት ገደላችሁትም ይሄን በሰሙ ጊዜ ይላል ሊገሉት በተሰበሰቡት ፊት የውሳኔ አምልኮ ያመልካል። እግዚአብሔርን ውሳኔ እግዚአብሔርን አደራረግ የተላከላቸውን መሲህ እንዴት አድርገው እንደገደሉ አባቶቻቸው ደግሞ ነቢያትን ስለሚመጣው መሲህ እንኳን የተናገሩትን እንደገደሉ በደላቸውን ይነግራቸዋል። ተልእኮውን ይፈጽማል። የት ቆመው? በሚገሉት ሰዎች ፊት የሞትን አዋጅ የሚገለብጥ አምልኮ። ሃሌሉያ። ይህንም በሰሙ ጊዜ ልባቸው በጣም ተቆጡ። በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በአብ ቀኝ በእግዚአብሔር ቀኝ ቆሞ አየና ነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮሁ ጆሯቸውን ደፈኑ። የውሳኔ አምልኮ፣ የጨከነ አምልኮ። በሞት ፊት ቆሞ በገዳዮቹ ፊት ቆሞ እናንት ነፍሰ ገዳዮች ናችሁ፣ አባቶቻችሁ ነፍስ ገደሉ፣ እናንተም ሰቅላችሁ ገደላችሁት። ይህን እየተናገረ ያለ ሰማይ ተከፈተ። ክብር ለጌታዬ። ሰማይ የሚከፍት አምልኮ፣ የሞትን አዋጅ ወደ ህይወት የሚገለብጥ አምልኮ። አልማሩትም ግን የሞት እንጂ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ጌታውን መስሎ አለፈ። ግን በዛ በሞት ውስጥ ምን ተከፈተ? ሰማይ ተከፈተ። ሰማይ የእግዚአብሔር ልጅ ኢየሱስን በአብ ቀኝ ቆሞ አየው። ክብር ለጌታ ይሁን። ሉቃስ ምዕራፍ 22 ላይ ሄጄ አንድ ክፍል አነብና እጨርሳለሁ። ሉቃስ ምዕራፍ 22 እንደዚህ ይላል የእግዚአብሔር ቃል። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። የት ጋ ሆኖ? ጌቴሴማኔ ላይ። ጌቴሴማኔ ላይ እሱም ተንበርክኮ አባት ሆይ ብትወድስ ይቺ ጽዋ ከኔ ትራቅ፣ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም ጋር የድንጋይ ውርወራ ያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይቺ ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፈቃድ አይሆን ያንተ እንጂ እያለ ይጸልይ ነበር። ወገኖች ሆይ የውሳኔ አምልኮ፣ የጨከነ አምልኮ የሞትን አዋጅ ወደ ህይወት ይገለብጣል። የአንበሶችን አፍ ይዘጋል። ወስነህ ጨክነህ በክፉ ቀን በተለይ ጸልይ፣ ቀረብ ወደ ጌታ፣ ሰማይ ይከፈታል። ክብር ለጌታ ይሁን። ተባረኩ።